نورالو سو سورا جنانو سليني ترا تبي ميل اتاو سلكانجت كهيوان انت وجبت يلو تانتي اسكافي عارف مش بكا وردي فكرة مريم جبرون كليب لمسرات كروما يا كتامن سيون زنتن عرفتن كم بزاف يتنسح من نبر مسرات كليب زاد دمي نفس شيء منا من الميلو انكليب بيسرعوت متعم عندي سكينة سرين درس ترارو شيء مومباسا درس هيجي نو لا تنسى
ታስገባኝ እኮ አንተ ነበር እንደዚህ ለዚህ ስለ አረ አረ ገና ነው ገልጪው ቀና ያልሽ ነው መትገልጪው ስለገልጪው ወደ ካሜራ ታያለሽ ወደዚህ ካይሽ አይንሽ ነው የሚሽ ከም ምንም ጸጥብኝ ምንም ከሰጠሽ አው ቆላይ ስለ ተምትሽ የታሽኮረ መምሽ ነው ይልስ አስተውክስ እንደዛ ነው አረ እንደዚህ ሸሚ እንደዚህ በቃ ወና እንደዚህ ነገር አይ ነገር መንቀሳቀስ ፎቶ ለጥቀም አረሰለች እንዴ መጀመርሽ እናም ሰለችሽ አፈር በጣም ፈሳሽ በጣም አሪፍ እስኪ በጣም አሪፍ እስኪ ያቀደመዋል ያቀደመሽ ያ ሰማ መላኩ ወይ ይሄን ክሊፕ እንዴት አገኘው የት የሚደርስ ይመስላል በጣም ስቃይ ነው የሚሳካለት ይመስላል በጣም ያንስበታል እህ ባየሁት ቁጥር ከመናደድ ይላል ለምንድን ነው ያ እንትን መከራከራ አራሱ ተሳ አሁን ፈጋት በዛበት ክሊፕ ከሙዚቃ ላይ ከነገር መዝሙር ያለቀስተው እንትን ጾሜን ውዬ ተቀረጸ ፈቅር ገነ ቢቢኤስ ይቀርል የራስሽ ጉዳይ አይነት ነገር ነው ዘፈኖቹ ላይ የሚያሳዩ አክሽ ኖራለው ተሰው ሰውራ ገና ነው ስለኔ ተራ ጠብ የሚል አጣው ስልካንጀት ከህዋን አንጫውሽ ነው